ማንን እንጠይቅ እዚህ ጋር ይሄን የሚያክል ግቢ ያለ ሰው ይቀመጣል ሆቴል ቤት ነው ወይስ ሰንበቴ ቤት አረከው ምን ማለት ነው እህ ወዴት ነው ትምርት ቤታችሁ ማስተዋቂያ አውጥቶ ነበር እሱ ለመመዝገብ መጣ ነው አስራ ፍለጋ እሺ ትምርት መስረጃ ይዛችኋል ዘናል አንቺም ስራ ፍለጋ ነው ስምሽ ማን ነው መነን መነን አህ ቴጌ መሆኑ ነው መናኛ ምን የትምርት ደረጃሽ 10 plus 3 3 በትሪ ተበላው ስንት ጊዜ ይሄ ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችሁ ሰጥቼ እንደተነሸ ቡጢ ቡጢ ነው የቀረው እነዚህ ነው ምሪ እድሜሽ ስንት ነው 18 ፍላስ የለው የለውም አንተስ ዲፕ ነው ዲፕ ረ ዲፕ ነው አርገን እናቴ አቤት አቤት ምንድነው ዲፕ አይ ዲፕሎማ ማለት ነው ዲፕሎማ ሰጡ እኔም ዘመድ አጥቼ ነው እንጂ አንዱ ሰጠኝ ነበር ምን ዋጋ አለው የሰፈር ነሽ ቦሌ ቦሌ አዎ ቦሌ እዚህኛ ቦሌ የቦሌ ሰው ስራ ይፈልጋል እንዴ ለምን አንፈልግም እዚህ ድረስ ነው አላሉም እንዴ እንቺ ምን ማለት ነው አሁን ዶ አይ አሁን እዚህኛ ጋር ተቀጥረሽ በደሞዟ ማስቲካለት በይ እንጂ ምን ታደርጊባታለሽ እሱን ይነኝ ማቀው እሱማ አንቺ ነሽ የምታቂው እኔ ታቃለሁ እናቴ ቦሌ ምኑ ጋር ነው ፓሪዚያን ትንሽ ገባ ብሎ ፓሪዚያን ትንሽ ገባ ብሎ ተው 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 እናቴ አንተዋወቅም አትልፊ ይቅርታ አድርግልኝ አደከምኩሽ ሼሞ በእውነቱ ተመችቶኛል አታ ከብር ስልክ ብቻ እኮ ነው የቀረ ስልክ አለሽ እንዴ እንጂ አልበዛም ለምን ለምን አስከቡ ነው ምኑ ነው የበዛው ምን ሰጠሽኝና በዛ እንግባበት ሂዱ ሂዱ ግቡ እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ ስማ ከኋላ ዋሂድ ላይኒ ደስታ ተንፈገው ሞኛቱን አዎ ወይ ቦሌ የቦሌም ሰው ስራ ይፈልጋል